በዳውሮ ዞን ማህበራዊ መገለል የሚደርስባቸው ማህበረሰቦችን መብት ጥበቃና ማህበራዊ አካታችነት ዙሪያ በተዘጋጀው የባለድርሻ አካላት የአቅም ግንባታ ስልጠናና ውይይት መድረክ ላይ የተገኙት የዳውሮ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ አቶ ውለታው ታምራት በመንጃና በሌሎች ማህበረሰቦች የሚደርሰውን ማህበራዊ መገለልና መድሮን ለማስቀረት የጋራ ጥረት እንደሚያስፈልግ ተናግረዋል እነዚህን የህብረተሰብ ክፍሎች በሁሉም የልማት ዘርፎች ማካተት እንደሚገባም ገልጸዋል መድሮንና ማግለልን ለማስቆም የጋራ መፍትሄ መፈለግን ዓላማ አድርጎ በተዘጋጀው ስልጠና ላይ የተገኙት የዞኑ ምክትል ዋና አስተዳዳሪ አቶ ተስፋዬ ባንጉ በበኩ ቸው በአካባቢው በተለያዩ ምክንያቶች የሚገለሉ የህብረተሰብ ክፍሎች የቴክኖሎጂ ምንጭና የስራ ፈጠራ ባለቤት በመሆን የራሳቸውን አስተዋጽኦ ያደረጉና እያደረጉ ያሉ ስለሆኑ የሁሉም ባለድርሻ አካላት ድጋፍ ያስፈልጋቸዋል ብለዋል በተለይ በዳውሮ በከፋና ሸካ አካባቢዎች በመንጃ ማህበረሰብ ላይ የሚደርሰውን ማህበራዊ ማግለልና መድሎን ማስቀረት ላይ ትኩረት አድርጎ የሚሰራው የኢኒሽቲቭ ፎር ኮሚኒቲ አክሽን ግብረስናይ ድርጅት ማናጀር የሆኑት አቶ ዳሮታ ጎማ ድርጅቱ ማግለልና መድሎን ለማስቀረት ለባለድርሻ አካላት የግን ግንዛቤ ማስጨበጫ ስራን በስፋት እየሰራ መሆኑን ተናግረዋል የደቡብ ሬዲዮና ቴሌቪዥን ድርጅት የዋካና ቦንጋ ቅርንጫፍ ሬዲዮ ጣቢያዎችንና የተለያዩ የግንዛቤ ማስጨበጫ መድረኮችን በመጠቀም በተሰራው ሰፊ የግንዛቤ ማስጨበጫ ስራዎች በተለይ በመንጃ ማህበረሰብ የሚደርሰው መድሎና ማግለል እየቀነሰ መምጣቱን አቶ ዳሮታ ገልጸዋል በተለያዩ ምክንያቶች መድሎና ማግለል የሚደርስባቸውን የማህበረሰብ ክፍሎችን መንግስት በተለያዩ የውሳኔ ሰጭነት የኃላፊነት ቦታዎችን በመስጠትና በየደረጃው የግንዛቤ ማስጨበጫ ትምህርት በመስጠት መስራት አለበት ያሉት የስልጠናው ተሳታፊና የኢሳራ ወረዳ ዋና አፈ ጉባኤ ወይዘሮ ባሬደጉባላ ናቸው ሌላኛው የስልጠናው ተሳታፊና የመንጃ ማህበረሰብ አባል የሆነው አቶ አባይን ያሻንጋ የመንጃ ማህበረሰብ ወደ ትምህርት ገበታ በመሄድ መማር እንዳለበት ገልጸው መንግስት ትምህርታቸውን ጨርሰው በተለያዩ የሙያ መስክ ለተመረቁ የመንጃ ማህበረሰብ አባላት ከሌላው የማህበረሰብ ክፍል ጋር እኩል የስራ ዕድል መስጠት እንዳለበትም ተናግረዋል በግንዛቤ ማስጨበጫ ስልጠናና የውይይት መድረክ የዞንና የወረዳ የመንግስት ኃላፊዎች የመንጃ ማህበረሰብ አባላት ተወካዮች የሃይማኖት መሪዎች የህግ አካላት የአካባቢ የአገር ሽማግሌዎች የሴቶችና ወጣቶች ተወካዮችና የሚዲያ አካላት ተሳታፊ ሆነዋል ሲል የዘገበው የዳውሮ ዞን መንግሥት ኮሚኒኬሽን ጉዳዮች መምሪያ ነው